አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችኋል ለሳቱ ባልናቸው ልዩ ልዩ መረጃዎች ተመልሰን ተገኝተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በሳውዲ ኢትዮጵያውያን ዜጎቻችን እጅግ ስቃይ ላይ ናቸው ምን አይነት መረጃ ሳይኖራቸው ኢትዮጵያውያን የሳውዲ ፖሊስ ገደሉ ይላሉ ወገን ወገኑን አሳልፎ እየሰጠ ነው ስንት ኢትዮጵያውያን በእስር ቤት ተሰቃይተው ሲሞቱ ግን ምንም አላሉም ሳውዲ ምን እንደሆነሽ ባይታወቅም ከወትሮ አደገኛ ኢትዮጵያውያን ያለመ ተፍትሽና አፋሳ እያካሄደች ነው ብዙ ኢትዮጵያውያን ወደ እስር ቤት ውስጥ ጨምራለች ኤምባሲም ቤት ተቀመጡ ወደ ኤምባሲ እንዳትመጡ ይላል ነው ይሄ ከመንግስት ቁጥጥር በላይ የሆነ ነገር ይመስላል ሳውዲ ለኢትዮጵያ መንግስትና ህዝብ ያላት ንቀት ያሳየችበት ሲሆን ከዚህ በፊት በሳውዲ የሚኖሩ ግብጻውያን የሳውዲ ፖሊስ እንዲህ ሲያዛቸው የግብጽ መንግስት ቀጥታ ከሳውዲ መንግስት ጋር ባስቸኳይ ተነጋግሮ ህዝብን አትንኩ ብሎም ሰላማዊ ሰልፍ እስከ መውጣት ደርሶ የግብጽ ህዝብን አስከብሯል ኢትዮጵያውያን ከምንም በላይ ከባድ ሁኔታ ላይ ያላችሁ ቢሆንም እስር ቤት ላለመግባት የእጅግ ጥንቃቄ በማድረግ ይህ ጊዜ እንዲያልፍ ብታደርጉ መልካም ነው። አምባ ዲጂታል የተባለ ገጽ የሳውዲውን ግፍ እንዲህ ብሎ ዘግቦታል። በሳውዲ አረቢያ ነዋሪ የሆኑ ኢትዮጵያውያን በጸጥታ ኃይሎች እየተንገላቱ መሆኑን ተናገሩ። ኢትዮጵያውያኑ በሀገሪቱ መንግስት የጸጥታ ኃይላትና ነዋሪዎች ከፍተኛ ወከባ እስርና ዝርፊያ እየደረሰባቸው መሆኑን ተናግረዋል። የጸጥታ ኃይሎቹ በሀገሩ የሚገኙ የመኖሪያ ፈቃድ ያላቸውንም የሌላቸውንም ኢትዮጵያውያን ቤቶች እየዘረፉ ለእስር በመዳረግ ላይ መሆናቸውን የችግሩ ሰለባ ኢትዮጵያውያን ለዶቼ ቬለ ተናግረዋል። ቃላቸውን ከሰጡ ነዋሪዎች መካከል ለስምንት ዓመት ያህል ጅዳ ነዋሪ እንደሆኑ እየገለጹ ኢትዮጵያዊ የመኖሪያ ፈቃድ እንዳላቸው እየተናገሩ ከባለቤታቸውና ሁለት ልጆቻቸው ጋር ለሶስት ቀን ታስረው መፈታታቸውን ገልጸዋል። እንደ ግለሰቡ ከሆነ የጸጥታ ኃይሎቹ በሩን ሰብረው ሲገቡ ኢቃማ ወይም ህጋዊ የመኖሪያ ፈቃድ አለን እያልናቸው እንኳን ሊሰሙን አልቻሉም ብለዋል። ባለፉት ሁለት ቀናትም የጸጥታ ኃይላቱ ሀበሻ የሚሏቸውን ኢትዮጵያውያን ማሰርና ቤቶቻቸውን መስበር መቀጠላቸውን ነዋሪዎቹ አመልክተዋል። ሳውዲ አረቢያ ጅዳ በሚገኘው የኢትዮጵያ ቆንስላ ጽህፈት ቤት ምክትል ቆንስል ጀነራል አቶ ነብዩ ተድላ በበኩላቸው የቆንስላው የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ኃላፊዎች ስለ ስሩ እንዲያብራሩላቸው ትናንት መነጋገራቸውን ጠቅሰዋል። ኃላፊዎቹ የተለመደ የሳውዲ ህግ ወጦችን የመለየት ስራ እንደሆነ እንደተናገሩና በመሐል ህጋዊ ነዋሪዎች እንግልት እየደረሰባቸው መሆኑን ቆንስላው ማስረዳቱን ተናግረዋል። አቶ ነብዩ መንገላታት እንደዚሁም ቤቶቻቸው ውስጥ የሳውዲ ወታደሮች ገብተው ፍተሻ የማድረግ አይነት ነገሮች እንደደረሰባቸው ጠቅሰንላቸው ይሄ ጉዳይ እንዲቆም እንደ ቆንስላ ጽህፈት ቤት ጠይቀናል። ይሄን ጉዳይ ለሚመለከተው የሳውዲ የፖሊስና የደህንነት ተቋማት እንደሚያቀርቡ ቃል ገብተው ልናል ብለዋል። ቆንስላ ጽህፈት ቤቱ በጅዳና መካ፣ ጂዛን፣ መዲናና አባሃ ከተሞች እስካሁን ድረስ ከ700 በላይ የታሰሩ ኢትዮጵያውያንን ማስፈታቱንም ተናግረዋል። የቆንስላ ጽህፈት ቤቱ የሳውዲ ጸጥታ አስከባሪ አካላት በሳውዲ የተለያዩ ከተሞች ላይ የመኖሪያ ፍቃድ ባላቸውም ይሁን በሌላቸው ነዋሪዎች ላይ የፍተሻና የአፈሳ እርምጃ እየወሰዱ እንደሆነና ዜጎች ተገቢውን ጥንቃቄ እንዲያደርጉ መልእክት ማሰራጨቱ አይዘነጋም። በቀጣይ መረጃችን በተጨማሪም የዶይቼ ቬለ ዘገባ እንዲህ ይላል። በሳውዲ አረቢያ ነዋሪ የሆኑ ኢትዮጵያውያን በሀገሪቱ መንግስት የጸጥታ ኃይላት ከፍተኛ ወከባ እስርና ዝርፊያ እየደረሰባቸው ነው። የሳውዲ አረቢያ የጸጥታ ኃይላት የመኖሪያ ፈቃድ ያላቸውን የሌላቸውንም ኢትዮጵያውያን ነዋሪዎች ቤቶች እየዘረፉ ለእስር በመዳረግ ላይ መሆናቸውን የችግሩ ሰለባ ኢትዮጵያውያን ለዶቼ ቬለ በሰጡት ቃል ተናግረዋል። ቃላቸውን ከሰጡ ነዋሪዎች መካከል ለስምንት ዓመት በጅዳ ነዋሪ የሆኑት አቶ ኻሊድ ሲራጅ የመኖሪያ ፈቃድ እንዳላቸው
ስለመያዛቸው እየተናገሩ ከባለቤታቸውና ሁለት ልጆቻቸው ጋር ለሶስት ቀን ታስረው መፈታታቸውን ገልጸዋል። አቶ ኻሊድ ቀጥታ መጡ። ልክ ከዙሁር በኋላ ከምሳ ሰዓት በኋላ መጡ፣ ሰበሩ። ኢቃማ ወይም ህጋዊ የመኖሪያ ፈቃድ አለን እያልናቸው እንኳን ሊሰሙን አልቻሉም። ተንጋግተው መጥተው ነው ቤቱን ሰብረው የገቡት ብለዋል። ከትናንትና ወዲያ አንስቶ እስከ ዛሬ ድረስ የጸጥታ ኃይላቱ ሀበሻ የሚሏቸውን ኢትዮጵያውያን ማሰርና ቤቶቻቸውን መስበር መቀጠላቸውን ነዋሪዎቹ አመልክተዋል። አቶ አህመድ ሁሴን የተባሉ ነዋሪ ደግሞ ወከባ፣ እስርና ዝርፊያ መቀጠሉን ተናግረዋል። ተደበደበ፣ ህብረተሰቡ ንብረቱን ተወረሰ፣ ምነው ሄዱ ከተባለን ንብረታችንን እንኳን ይዘን ብንሄድ እንኳን የመኖሪያ ፍቃድ የሌላቸው የመኖሪያ ፍቃድ ያለንም ብንሆን ወደ ሀገራችሁ ግቡ ብንባል በሰላም ብንገባ ምን አለበትና ህብረተሰቡ ተዘረፈ እያልን አሁንም ኤምባሲ እየደወልን እየተናገርን ነው ብለዋል። አክለውም ሰሞኑን በሀበሻ ላይ የሚሰራው ስራ ያለ አግባብ ነው። ይመጣሉ፣ ቤት ይሰብራሉ፣ ሰብረውም ሰውን ይወስዳሉ። ከዚያ ተከትሎ ወጣቱን ተከትሎ እየገባ ህብረተሰቡ ተዘርፏል ሲሉ ገልጸዋል። በሌላ መረጃችን በመጪው ሰኞ ምርጫ የሚከናወንባቸው የህዝብ ተወካዮች ምክር ቤት መቀመጫ ብዛት 445 መሆኑ ታወቀ። በመጪው ሰኞ በሚደረገው አገር አቀፉ ምርጫ ትግራይ ክልል ከያዘው 38 መቀመጫ ውጪ ከአጠቃላዩ የፓርላማ መቀመጫ ምርጫው የሚከናወንባቸው የተወካዮች ምክር ቤት መቀመጫ ብዛት 445 መሆኑን ምርጫ ቦርድ አሳውቋል። በመሆኑም በአሁኑ አገር አቀፍ ምርጫ በአጠቃላይ 509 ፓርላማ መቀመጫዎች እንደሚገኙ የጠቆመው ምርጫ ቦርድ ነዋሪዎቹ 64 የህዝብ ተወካዮች ምክር ቤት መቀመጫዎች ድምጽ የሚሰጥባቸው ጳጉሜ 1 2013 መሆኑን ነው ይፋ ያደረገው። 64 የምርጫ ክልሎች ከሰኔ 14ቱ ምርጫ ውጪ ከተደረጉባቸው ምክንያቶች መካከል በጸጥታና በሌሎች ችግሮች ምክንያት የመራጮች ምዝገባ አለመከናወን አንዱ መሆኑን ምርጫ ቦርድ ገልጿል። የድምጽ መስጫ ወረቀቶች ህትመት ላይ የተፈጠረ እክል እንዲሁም ቦርዱ ከፖለቲካ ፓርቲዎች ጋር ያሉት የፍርድ ቤት ሙግቶችም በምክንያትነት ከተጠቀሱት ውስጥ ይገኙበታል። እንደ ቦርዱ መረጃ ከሆነ ከ64ቱ የፓርላማ መቀመጫዎች መካከል ከግማሽ በላይ የሚሆኑት የሚወክሉት የሶማሌና የደቡብ ክልሎችን ነው። ሰኔ 14 ሙሉ ለሙሉ ምርጫ የማይካሄድበት የሶማሌ ክልል በ23 የፓርላማ መቀመጫዎች ዝርዝሩን የሚመራ ሲሆን ደቡብ ክልል በ16 መቀመጫዎች ይከተላል። የአማራ ክልል መራጮች ለ10 የፓርላማ መቀመጫዎች ሰኔ 14 ድምጽ የማይሰጡ ሲሆን በኦሮሚያ ክልል ደግሞ 7 የተወካዮች ምክር ቤት መቀመጫዎች በተመሳሳይ ሁኔታ ለምርጫ አይቀርቡም። በቤኒሻንጉል ጉሙዝ ክልል 4 የፓርላማ መቀመጫዎች በሰኔ 14ቱ ምርጫ አልተካተቱም። እንደ ሶማሌ ሁሉ ሙሉ ለሙሉ ምርጫ በማይካሄድበት ሀረሪ ክልል 2 የተወካዮች ምክር ቤት መቀመጫዎች ላይ ሰኞ ዕለት ድምጽ አይሰጥም። በአፋር ክልልም 2 የፓርላማ መቀመጫዎች ተመሳሳይ እጣ ፈንታ እንደገጠማቸው የኢትዮጵያ ኢንሳይደር ዘገባ ያመለክታል።